ገና ከጅምሩ በጠንካራ መሰረት ላይ ስንዋቀር ለግራይ ሰንቀን መንገድ ስንጀምር የብዙዎች ህልም ሲሰመር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና ያገለገልን ለእቅዳችሁ መሳካት ተስፋና ጥንካሬን ያስታጠቀን ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ ስትነግዱ ስትገነቡ ስትጓዙ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችሁ አለን። ሲንቄ ባንክ በአንድነት ወደ ስኬት። ሳምቲራ ስለን እንደምንዋላችሁ ተከበራችሁ ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎችን አልፋለን። ከዜናዎቹ ጋር ነዋይ መርኔ። ሲንቄ ባንክ የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። ቅዳሜ የምናደርገው የኢትዮጵያ ሴቶች ፕሪሚየር ሊግ የተመለከተ መረጃችን ይሆናል። በኢትዮጵያ ሴቶች ፕሪሚየር ሊግ አዲስ አበባ ከተማና ሀምበርቾ ድራሜ ድል አስመዘገቡ። የ18ኛ ሳምንት መርሃ ግብሮች በተጠናቀቀ የሴቶች ፕሪሚየር ሊግ አዲስ አበባ ከተማ አዳማ ከተማን 3-0 ረቷል። ለክለቡ የአሸናፊነት ግቦችን እየሩስ ወንድሙ፣ አይናለም አለማየሁና ሂሩት ተስፋዬ ከመረብ አሳርፏል። በውጤቱም አዲስ አበባ በ29 ነጥብ 7ኛ ደረጃ ላይ ሲቀመጥ አዳማ ከተማ በ16 ነጥብ 10ኛ ደረጃ ላይ ይገኛል። በተመሳሳይ አርባ ምንጭ ከተማን የገጠመ ሀምበርቾ ድራሜ ዝናሽ ሰለሞንና ሄለን መንግስቱ ባስቆጠሩት ግቦች 2-0 ረቷል። ሀምበርቾ ነጥቡን 21 ቢያደርስም ባለበት 9ኛ ደረጃ ላይ ቀርቷል። አርባ ምንጭ በበኩሉ በ30 ነጥብ 6ኛ ነው። በሌላ ጨዋታ ቅዱስ ጊዮርጊስ ከሲዳማ ቡና ሁለት አቻ ሲለያዩ፣ ምረት ቶንጆ ለቅዱስ ጊዮርጊስ፣ መሀሌት ምትኩና ዝናቡ አሸፈራው ደግሞ ለሲዳማ ቡና ግቦችን ያስቆጠሩ ተጫዋቾች ናቸው። በውጤቱም ቅዱስ ጊዮርጊስ በ9 ነጥብ ወራጅ ቀጠናው ሲገኝ፣ ሲዳማ ቡና በ1 ነጥብ 8ኛ ደረጃ ላይ ይገኛል። የኢትዮጵያ ስፖርት አካዳሚ 9ኛውን ዓመታዊ የጥናትና ምርምር ጉባኤ በቢሸፍቱ እያካሄደ ይገኛል። በጉባኤው የባህልና ስፖርት ሚኒስቴር ከፍተኛ አመራሮች፣ የዩኒቨርሲቲ ፕሬዚዳንቶችና የስፖርት ሳይንስ ተመራማሪዎች እየተሳተፉ ይገኛሉ። በጉባኤው አካዳሚው የ5000ና የ3000 ሜትር መሰናክል የማሰልጠኛ ሞዴልን በመጽሐፍ መልክ አዘጋጅቶ ይፋ አድርጓል። በቦታው የሚገኘው ሪፖርተራችን ሀብታሙ ካሴ ተጨማሪ መረጃ ልኮልናል። ነዋ እጅግ አርጋ አመሰግናለሁ። እንግዲህ 9ኛው አመታዊ የጥናትና ምርምር ጉባኤ በዚህ በቢሾፍቱ እየተካሄደ ይገኛል። ይህንን 9ኛውን አመታዊ የጥናትና የምርምር ጉባኤ ያዘጋጀው ደግሞ ኢትዮጵያ ስፖርት አካዳሚ ነው። በርከት ያሉ የመንግስት ባለስልጣናት በተለይ ከባህልና ስፖርት ሚኒስቴር የዘርፍ ኃላፊዎችን ጨምሮ እንደዚሁም ደግሞ ኢትዮጵያ ስፖርት አካዳሚ ዋና ዳይሬክተሩ አንበሳው ነው፣ እንደዚሁም ከተለያዩ የፌዴራል ተቋማት የተውጣጡ እንግዲህ ከፍተኛ የስራ ኃላፊዎች እንደዚሁም ደግሞ ከተለያዩ ዩኒቨርሲቲዎች የተውጣጡ የዩኒቨርሲቲ አመራሮች፣ ፕሬዚደንቶችና እንደዚሁም የስፖርት ሳይንስ ላይ ምርምር የሚያከናውኑ ባለሙያዎች በዚህ በ9ኛው ዓመታዊ የጥናትና ምርምር ጉባኤ ላይ ተገኝተዋል። እንግዲህ በተለይ አካዳሚው ከቤተ ሙከራ ወደ ስፖርት ሜዳዎች በተለይ ስፖርትን በምርምር መቀየር በሚል መሪ ቃል ነው እንግዲህ ዛሬ 9ኛው ዓመታዊ የጥናትና ምርምር ጉባኤ እየተከናወነ የሚገኘው። በዚህ በጉባኤው ላይ በርከት ያሉ ጉዳዮች ተነስተዋል። በተለይ ችግር ፈቺ የምርምር ስራዎችን በመስራት የኢትዮጵያን ስፖርት መለወጥ ዋነኛ የትኩረት ነጥባችን ሊሆን ይገባል የሚል ሀሳብም ተነስቷል። በእርግጥ ይህ ጥናትና ምርምር ማድረግ የኢትዮጵያ ስፖርት አካዳሚ አንደኛው ተልእኮ ነው። ይህንን ምክንያት በማድረግም ባለፈው ዓመት በተለይ የኢትዮጵያን ጆርናል ኦፍ ስፖርት ሳይንስ የሚል ጆርናልን በመመስረት በርከት ያሉ ጥናቶች በዚያ ጆርናል እየታተሙ ይገኛሉ። በዛሬው ዕለትም እንግዲህ በርከት ያሉ ጉዳዮች ተነስተዋል። አንደኛው ግን የትኩረት የሳበው ጉዳይ በተለይ የ5000ና የ3000 ሜትር መሰናክል የታለንት ልየታና ልማት ስርዓት የአሰራርና የግምገማ ስታንዳርድ ማዕቀፍን ይፋ አድርጓል አካዳሚው። በዚህም ይፋ ሲያደርግ በመጽሐፍ መልክ ማሳትሞ በዚህ በ9ኛው ዓመታዊ የጥናትና ምርምር ጉባኤ ላይ ይፋ አድርጓል። ዓመታዊ የጥናት ጉባኤው ላይ ቁልፍ ተናጋሪዎች ነበሩ። ከቁልፍ ተናጋሪዎች መካከል አንደኛው ደግሞ የካፍ ኤሊት ኢንስትራክተር የሆኑት ኢንስትራክተር አብርሃም መብራቱ ይገኛሉ። በርከት ያሉ ሀሳቦችን አንስተዋል። በተለይ ኢትዮጵያን ስፖርት ለመለወጥ የተለያዩ ጉዳዮች ላይ በትኩረት መስራት ይገባናል። የባለፈውን ይዘን የአሁኑን አጥንተን የወደፊቱን ተንብየን የኢትዮጵያን ስፖርት ውጤታማ ማድረግ ይጠበቅብናል ብለዋል። በተለይ በእግር ኳሱ የኮሳፋን ልምድ አጋርተው ነበር። ኮሳፋ ላይ በቅርቡ የቁልፍ ተናጋሪ ሁኜ በአንድ ጉባኤ ላይ ሂጄ ነበር።
ኮሳፋ ጉባኤ ማለት ነው። እዛ ላይ የተነሳ ነገር አለ። እነሱ አሁን ወደ ፔናሊቲ አሰስመንት ወደ ፍጹም ቅጣት ምት ግምገማ ደርሰዋል። እዛ ላይ የገመገሙትን ነገር ወደ ሜዳ ያወረዱ ውጤታማ ሆነዋል የሚል ሐሳብን አንስተው ነበር። ከዛ ውጪ የኢትዮጵያን ስፖርት ለመለወጥ ከተፈለገ ጥቂት አጥንተን ብዙ ሰርተን ልንለወጥ ይገባል የሚል ሐሳብንም አንስተዋል። ውጤት በህብረት ከተሰራ ውጤት ይመጣል፣ የአመለካከት ችግር ሊቀረፍ ይገባል የሚል ሐሳብን ሰጥተዋል። እንግዲህ ኢንስትራክተር አብርሃም መብራቱ ከዛም ባሻገር በተለይ በቁልፍ ንግግራቸው የአሰልጣኝ አርሰን ቪንገርና ፔፕ ጓርዲዮላን ሐሳቦችም ጭምር መድረክ ላይ ሲያንጸባርቁ ተስተውሏል። ሐሳቦቹ ምንድነው? በተለይ በዚህ ዓመት ፔፕ ጓርዲዮላ ውጤት እንዲያመጣ ምክንያት ሆነኝ ያለውን ከጀርባ ያለው በተለይ ቡድኑ ላይ ብቻ ሳይሆን ከቡድኑ ጀርባ የሚያግዙ አካላት ለውጤታማነቱ ቁልፍ ሚና እንደነበራቸው የገለጹበት መንገድ አለ። ከዛ ውጪ አርሰን ቪንገርም በተለይ ትሬኒንግ አናሊሲስ ላይ ሊሰራ ይገባል፣ የልምምድ ትንተና ላይ መስራት አለብን የሚል ሀሳብን አንስተዋል። እሱን ተከትለን ከሰራን ውጤታማ መሆን እንችላለን የሚልም ሀሳብም ነው እንግዲህ ያነሱት። ከጉባኤው እንግዲህ ዛሬ ሌሎች ከሰዓት በኋላ ሌሎች ጥናቶችንም እንደዚሁ እያቀረበ ይወያይበታል ተብሎ ነው የሚጠበቀው። ሌሎች መረጃዎችን ደግሞ በሌሎች የዜና እወጃ ሰዓታችን ይዘን የምንመለስ ይሆናል። ለአሁኑ ያለ መረጃ ይህን ይመስላል። እናመሰግናለን ሀብታሙ። በኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታዎች ምክንያት ተቋርጦ የነበረው የኢትዮጵያ ፕሪምየር ሊግ ነገ በ27ኛ ሳምንት ጨዋታዎች ወደ ውድድር ይመለሳል። ነገ በሐዋሳ ዩኒቨርሲቲ ስታዲየም የሚጀመረው መርሃ ግብር የሊጉ መሪ ኢትዮጵያ ንግድ ባንክ ከባህር ዳር ከተማ ጋር የሚያደርጉ ጨዋታ የሚጠበቅ ነው። መሰረት ተስፋዬ ተጨማሪ ዘገባ አላት። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ከ27ኛ ሳምንት እስከ 30ኛ ሳምንት ያሉ የሊጉ ጨዋታዎች በሐዋሳ እንዲቀጥሉ መወሰኑን ተከትሎ የሊጉ መርሃ ግብር በሐዋሳ ዩኒቨርሲቲ ስታዲየም ቀጥሎ የሚደረግ ይሆናል። ነገ የፕሪምየር ሊጉ የ27ኛ ሳምንት ጨዋታዎች መደረግ ሲጀምሩ በመሪዎቹ ተርታ የሚገኙትን ክለቦች የሚያገናኘው ተጠባቂ መርሃ ግብር የሳምንቱ የመክፈቻ ጨዋታ ሆኗል። ቀን 9 ሰዓት ላይ በሚደረገው መርሃ ግብር ፕሪምየር ሊጉን በ56 ነጥቦች የሚመራው ኢትዮጵያ ንግድ ባንክ በ11 ነጥብ ርቆት የሚገኘውን ባህር ዳር ከተማን የሚገጥምበት ጨዋታ ትኩረትን አግኝቷል። መቻልን በ4 ነጥቦች ርቆ ሊጉን የሚመራው የአሰልጣኝ በጸሎት ሎልሰገድ ቡድን በነገው መርሃ ግብርም ከባህር ዳር ከተማ ከባድ ፈተና ሊገጥመው እንደሚችል ተገምቷል። በውድድር ዓመቱ የተከላካይ ክፍሉን ጥንካሬ በሚገባ ያሳየው የአሰልጣኝ ደጋረገ ይግዛው ቡድን ባህር ዳር ከተማ በነገው ጨዋታ በኢትዮጵያ ንግድ ባንክ ፈጣን አጥቂዎች በቀላሉ እንደማይበገር ተገምቷል። የጣና ሞገዶቹ በውድድር ዓመቱ 19 ግቦችን ብቻ ያስተናገዱ ሲሆን ይህም በሊጉ ጥቂት ግብ የተቆጠረበት ብቸኛው ክለብ እንዲሆኑ አድርጓቸዋል። ኢትዮጵያ ንግድ ባንክ በ26ኛ ሳምንት ፋሲል ከነማን 1-0 አሸንፎ መሪነቱን ያጠናከረበትን ወሳኝ ድል ሲያስመዘግብ፣ ባህር ዳር ከተማ በበኩሉ ከወላይታ ዲቻ ጋር 2-0 ተለያይቷል። በውድድር ዓመቱ በ4 ጨዋታዎች ብቻ ተሸንፎ ጥቂት ሽንፈትን ያስመዘገበ ብቸኛው ክለብ በመሆንና 50 ግቦችን በተጋጣሚው መረብ ላይ በማስቆጠር ቀዳሚ የሆነው ኢትዮጵያ ንግድ ባንክ ይበልጡኑ ወደ ዋንጫው ለመቅረብ ወሳኙን ፍልሚያ ነገ ያደርጋል። የባህር ዳር ከተማን የነገ ፍልሚያ ሳይጨምር በቀሪ 3 ሳምንታት ከቅዱስ ጊዮርጊስ፣ ከሻሸመኔ ከተማና ከኢትዮጵያ መድን ጋር የሚጫወተው ኢትዮጵያ ንግድ ባንክ ከ4 ጨዋታዎች በ3 ካሸነፈ የ2016 ዓ.ም የኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆኑን ያረጋግጣል። ነገ በሚደረግ ሌላ ጨዋታ አመሻሽ 12 ሰዓት ላይ ወልቂጤ ከተማ ከኢትዮጵያ ቡና የ27ኛ ሳምንት ጨዋታቸውን ያደርጋሉ። በ16 ነጥብ በሊጉ የደረጃ ሰንጠረዥ በወራጅ ቀጠና ውስጥ 14ኛ ስፍራ ላይ የሚገኘው ወልቂጤ ከተማ በ26ኛ ሳምንት በድሬዳዋ ከተማ ከደረሰበት ሽንፈት በማገገብ በሊጉ ለመቆየት የሚያደርገውን ጥረት ለማጠናከር ከኢትዮጵያ ቡና ይጫወታል። ቡናማዎቹ በ44 ነጥብ 4ኛ ደረጃ ላይ የተቀመጡ ሲሆን በ26ኛ ሳምንት ሀምበሪቾ ዱራሜ ላይ ግማሽ ደርዘን ግብ አስቆጥረው ማሸነፋቸው አይዘነጋም። ነገም በሊጉ ተከታታይ ድላቸውን ለማሳካትና በቀጣዩ ዓመት የአፍሪካ ኮንፌዴሬሽን ዋንጫ ተሳትፎ ቦታን ለማግኘት የሚያደርጉትን ግስጋሴ ለማጠናከር ጨዋታቸውን ያደርጋሉ። የአውሮፓ ዋንጫው ሊጀመር 2 ቀናት ብቻ ቀርተውታል። በዚሁም የምድብ ቅኝታችንን እናልፋለን። ባለፉት 2 ዓመታት ዋንጫዎች ላይ ለፍጻሜ የበቃው የፈረንሳይ ብሔራዊ ቡድን በአውሮፓ ዋንጫው ከእንግሊዝ በመቀጠል የተሻለ የአሸናፊነት ግምት ያገኘ ብሔራዊ ቡድን መሆን ችሏል። ፈረንሳይ በዚህ የአውሮፓ ዋንጫ በምድብ 4 ከፖላንድ፣ ኔዘርላንድና ኦስትሪያ ጋር ትገኛለች። አብርሃም ተስፋዬ የአውሮፓ ዋንጫ ምድብ 4 ሀገራትን ወቅታዊ አቋም እንደሚከተለው ያስቃኛል።